ትዝታ ዛራዳ የኢትዮጵያ የስነ ጽሑፍ ታሪክ በተለይ የስነ ግጥምና የስነ ተውኔት ታሪክ ሲነሳ በግድ አብሮ ታሪካቸው የሚነሱ ሰዎች አሉ። ከነዚህ መሃል አንዱና ደማቁ ባለቅኔና ጸሐፊ ተውኔት ጸጋዬ ገብረ መድኅን ነው። በኢትዮጵያ የስነ ጽሑፍ ታሪክ ውስጥ በተለይም በቲያትር ታሪክ ውስጥ ጸጋዬ ገብረ መድኅን የሚባል ስም ባይኖር ኑሮ ታሪኩ ምን ሊመስል እንደሚችል አስበን እናውቃለን? የተውኔት ደራሲ ባለቅኔና የአፍሪካ ታሪክ ተመራማሪ የሆነው ሎሬት ጸጋዬ ገብረ መድኅን የተወለደው በነሐሴ ወር 1929 ዓ.ም ነበር። ሰሞኑን 85 ዓመት ሲሞላዋል። የዚህን የአገራችን የተውኔትና የሥነ ግጥም መድረክ ብላቴን ጌታ ጸጋዬ ገብረ መድኅን ሰሙነ ልደት ምክንያት በማድረግ ልናስታውሰው ወደናል። በዝግጅታችን ዋቢ ለሆኑን መዛግብቶች ባለመብቶች፣ ድምፃቸውን ለተዋስናቸው ባለሙያዎች፣ ለሁላ ሁሉም፣ በኒያላ ኢንሹራንስ ኩባንያ፣ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። ኢልመጋልማ አባ ገዳ ርቱ ጀማ ብፁ ጀማ ለካ አንተነህ አባ ገዳ ኢልመጋልማ የአደ ኦሮሞ ሻማ ዋቃ ገዲኒ ነማ ኦሊኒ ሱማ አካሱማ የተሰኘው እንደ አክሱማ የተባልከው ፍጹም ጀማ ለካ አንተ ነህ አጋኡጋ ጅጋሎጋ አባ ሰርዳ አባ ገዳ አባ ፈርድ ነበልባሉ እምቅድመ ኦሪት ባህሉ ያኢ ብያ አባ ቃሉ ቃሉ የማይቀለበስ ቃሉ ለካ አንተ ነህ። ፋሽስት ኢጣሊያ አገራችን ኢትዮጵያን በወረረ በመንፈቁ በነሐሴ ወር 1929 ዓ ም ካምቦ 30 ኪሎ ሜትር ርቃ በምትገኝ መንደር ውስጥ ተወለደ ጸጋዬ ገብረ መድኅን። አባቱ አቶ ገብረ መድኅን ሮባና እናቱ ወይዘሮ ፈለቀሽ ዳኜ በሕፃኑ የወደፊት ዕድል ይከራከሩ ነበር አሉ። እምር ጋዜጠኛ ማረጉ በዛብህ በአንድ ጽሑፉ እንደሚለው ከሆነ እናቱ ወይዘሮ ፈለቀች ልጄን የወለድኩት ለቦዳቦ ተስዬ ስለሆነ ከባንዳ እሳት ያዳነውም ቦዳቦ ስለሆነ ቦዳቦን እየቀደሰና እያወደሰ ማደግ አለበት ይላሉ። አባት ደግሞ የለም፣ በዛሬ ጊዜ ሰው ሰው የሚሆነው በቤተ መንግሥት አካባቢ ስለሆነ ልጄ የአስተዳደር ትምህርት ተምሮ መንግሥት ቤት ነው መግባት ያለበት፣ ባይሆን ጃንጥላ ገዝቶ ለታቦቱ ይሰጣል ይላሉ። የሁለቱም ሳይሆን ቀረ። ጸጋዬ ስለዚህ ሲጠየቅ ባጭሩ የአባቴ ሐቅ እንጀራ፣ የእናቴ ሐቅ ታቦት፣ የኔ ሐቅ ኪነት ነው ብሎ ያበቃል። ጸጋዬ ገብረ መድኅን የቤተ ክህነት ትምህርት በካህናት ዘመዶቹ፣ ችግር በደልና የሀገር ፍቅርን ከቤተሰቡና ከአካባቢው እየተማረ አደገ። ከዚያም አምቦ ከተማ አንደኛ ደረጃ ትምህርት ቤት ገብቶ መማር ጀመረ። በዛን ጊዜ ነበር ወደ ሥነ ጽሑፍ ማዘንበሉ መታየት የጀመረው። የዳኒሲዮስ ዳኝነት የተባለ ቲያትር ከእንግሊዝኛ የንባብ መጽሐፍ ታሪኩን በመውሰድ ጻፈ። ስሙ በጋዜጣ ወጣ፣ ተሸለመም። ከዚያም የደም አዝመራ፣ እኔም አዳም ነኝ፣ የእድገት መሥዋዕት የሚሰኙ ተውኔቶችን አከታተለ። ገና በትምህርት ዓለም እያለ የአንደኛ ደረጃ ትምህርቱን ካጠናቀቀ በኋላ ጀነራል ዊንጌት ትምህርት ቤት እንዲገባ ይደረጋል። ከዛም ወደ ንግድ ሥራ ትምህርት ቤት ተዛውሮ እስከ 1949 ዓ ም ድረስ ሲማር ቆየ። ሲመረቅም የዓመቱ ትጉ ተማሪዎች ከሚሰኙት መሃል ነበር። ጸጋዬ ገብረ መድኅን አዲስ አበባ ዩኒቨርሲቲ ቤተ መጻሕፍት እየሠራ በነበረበት ወቅት በመላላክ ትምህርት ቺካጎ ከሚገኘው ብላክስቶን ዩኒቨርሲቲ የሕግ ዲግሪ አግኝቷል። ይህ የሆነው በ1952 ዓ ም ነበር። የተውኔቱ መድረክ ብላቴን ጌታ ጸጋዬ ዩኔስኮ ፌሎሺፕ ሰጥቶት የቲያትር ጥበብን በብሪቲሽ ኤክስፐሪመንታል ቲያትር፣ ሮያል ዊንድሶር እና በሮያል ኮር ቲያትር ለንደን ውስጥ፣ በፈረንሳይ ኤክስፐሪመንታል ቲያትር
በኮሜዲ ፍራንሲስ ፓሪስ ውስጥ አጥንቷል። በጊዜውም ከታዋቂው ደራሲና ተውኔት ጸሐፊ ወሌ ሴቬንካ ከሌሎችም የብሪቲሽ ከያንያን ማለት ከነ ሃሮልድ ፒንተር፣ ጆን ኦዝበርን፣ አርኖልድ ዊስከርና ከመሳሰሉት ጋር ተገናኝቶ ነበር። በ1953 ዓ.ም ጸጋዬ ገብረ መድኅን በዛሬው የብሔራዊ ቲያትር ቤት በኪነ ጥበብ ዳይሬክተርነት ተመድቦ ለአስር ዓመታት አገለገለ። በእነዚህም ጊዜያት ውስጥ ለቲያትር ቤቱ እድገት ብሎም ለጥበቡ መበልጸግ ትልቅ ትግል አድርጓል። አያሌ ግጥሞችና ተውኔቶችም አበርክቷል። ሥራዎቹም የነበረውን የተበላሸ የኑሮ ሥርዓት የሚገልጹ በመሆናቸው ብዙ ጊዜ እስርና ግሳጼ ያገኘው ነበር። ኋላም ራሱን ከቲያትር ቤቱ እንዲያገል ተጽዕኖ ይበርክትበት እንጂ ማንም ሊክደው የማይችል የሥነ ጽሑፍ ሰውነቱ የኢትዮጵያ ብሔራዊ ሽልማት የነበረውን የቀዳማዊ ኃይለ ሥላሴ ሽልማት አሸልሞታል። የሥነ ጽሑፍ ምሁሩ ግርማ ዘነበ በአንድ ወቅት ለመዓዛ ብሩ ቃለ መጠይቅ እንዲህ ብለው ነበር። ጸጋዬ፣ መጀመሪያ የሚታየኝ የሥነ ግጥም ቴክኒሽያን መሆኑ ነው። ምን ማለቴ ነው? ባለሙያ ነው። እየቆረጠ እየቀጠለ እየተመራመረ ልዩ ልዩ መላዎችን የሚፈልግ ስለ አገጣጠሙ ስልት፣ የገጣሚነቱ ጉዳይ በግጥሙ እንደ መምህርነቱ እንደ ባለቅኔነቱ ከምናስበው በላይ እንደ ቴክኒሽያን፣ የቋንቋ ቴክኒሽያን አድርገን ብናየው የሚቻል ይመስለኛል። እሱ በሱ ረገድ ያለው አስተዋጽኦ በጣም ከፍተኛ ነው። በጥበብ ሙያ ውስጥ አንድ አይነት ፈለግ፣ አንድ አይነት ቅርጽ፣ አንድ አይነት ቀመር ማበጀት፣ በስዕል ብትው ዘፈን ብትው አንድ የተለየ አይነት ቃና ማምጣት በጣም ትልቅ አስተዋጽኦ ነው። አንድ አዲስ አይነት መንገድ መክፈት ማለት በጣም ከፍተኛ እጅግ አሁን እጃችን ላይ ሆኖ ስናየው ላይደንቀን ይችላል፣ ግን ያንን መፍጠሩ በጣም ትልቅ አስተዋጽኦ ነው። እና የጸጋዬ ቤት ስለሚባለው አንዳንድ ነገሮች እናውራት። በግጥም ትውፊታችን ትራዲሽን ማለቴ ነው፣ ሶስት ዋና ዋና መደበኛ መልኮች አሉ። የግጥም መልኮች ወል፣ ቡሄ በሉና ሰንጎ መገን። እንደውም ከዚህ ተደቅሎ የሚወጣው ደግሞ ቡሄ በሉንና ሰንጎ መገንን በማዳቀል የተወለደው መዲና። ከእነዚህ መላዎች ውጪ የሆነ የጸጋዬ ቤት የሚባላል። የጸጋዬ ቤት እንግዲህ መደቦቹን ስንከፋፍል በቀለማት መጣንያቸው ነው እና በጆሮአችን ይታወቀናል። ነነነነነነነነነነነ እያለ የሚሄደው ወል ቤት አይነት ነው። ይሄ ባለ ስድስት ቀለም ነው። የሰንጎ መገን ባለ አምስት ቀለም ነው። ቡሄ በሉ ደግሞ ቡሄ በሉ ልጆች ሁሉ እያለ የሚሄደው አይነቱ ባለ አራት ቤት ነው። የጸጋዬ ቤት እየተባለ የሚታወቀው በአንድ ሀረግ ስምንት ቀለም ያለው ከልማዱ ውጪ የሆነ አዲስ አይነት ቅርጽ ነው የመጣው። ራሱ ስለዚህ የሚለው ነገር አለ። ለሳተወይ አበባ ለሚለው መጽሐፉ እዛ ላይ ይህን አስመልክቶ የጻፈውን እንመልከት። ከሰንጎ መገንና ከቡሄ በሉ ቤት አፈራርቆ እንደሚደረደረውና እንደሚደረደሩት ብዙዎች የኩሽ የሳባውያን አረብ ዲቃላ ቋንቋዎች የዘለማድ ሕግጋት ሳይሆን ይላል የቁጥሩን መለያ መሰረት አንድ ራሱን በስምንት የስንኝ ስልት ድንጋጌ ላይ ስለምደረድረው ብቻ ነው ጸጋዬ ቤት የሚባለው ስም ስላጡለት ነው ይላል። ለምሳሌና በሕይወት ቢራቢሮ የሚለውን ቢራቢሮ ከአበባው ላይ ምን አይተሽ ነው ከቅጠሉ ከቄጤማው ከለምለሙ ሰምረሽ አቅፈሽ መመሰሉ ለምንድን ነው ቢራቢሮ አበባሽ ከአበባው ሰምሮ እያለ ይሄዳል። የዚህ አይነት የአገጣጠም መላ በፊት ያልነበረ ነው። አንዱ ይሄ ነው። ለነገሩ ይህ አይነት አዲስ የአገጣጠም መላ ከሜዳ የመጣ ወይም ዝም ብሎ እንዲሁ ከኪሱ አውጥቶ ፍጹም ባዕድ የሆነ ነገር እያስተዋወቀ አይደለም። በትውፊቱ ካሉ የአገጣጠም መላዎች ላይ አውጣቶ ነው ያበጃቸው። ለምሳሌ ስምንት ማለት እጥፍ ቡሄ በሉ ቤት ማለት ነው። በአራት ፋታ ያገኘ የነበረውን በአራት ቀለም አጠፈው ማለት ነው። ስድስትና ሁለት ቢያደርግ ግማሽ ቡሄ በሉና አንድ ወል ቤት ወስዶ አደባልቆ ነው። እንደዚህ አድርጎ የሚቀይስ መሐንዲስ ስለሆነ ነው። አዳዲስ ዘዴዎችን በመፍጠር ነው ያመጣው። እንደ አብዮት መሆኑ ነው። እንግዲህ ቢራቢሮ ከአበባው ላይ ምን አይተሽ ነው ከቅጠሉ ከቄጠማው ከለምለሙ ሰምረሽ አቅፈሽ መመሰሉ ለምንድን ነው ቢራቢሮ አበባሽ ከአበባው ሰምሮ በጸደይ ካደይ ጋር ፈክቶ ዘርቶ ተጥለቅልቆ ደፍቶ እንደ ጮራ ተንጀርግጎ በመንጸባረቅ ተንጣሎ ጸደይ አክሎ ጸደይ መስሎ ውሎ ኋላ ቀን ሲመሽ ፀሐይ ግንባሯን ቀልሳ ከጨለማ ክንፍ ስትሸሽ ብርሃኗ በሌት ተዳፍኖ አይናም ፈገግታዋ ሲሰም
አድርቱ ርጭ ብሎ ጸጋውን ከመልኩ ሲገፍ አርባው ምድሩን ሲንተራስ ያፈርሰው ዋረስ ሲገፍ ቢራቢሮ ያንቺን ሞገስ ለምንድነው አብሮ ትረክ ጸጋዬ ገብረ መድን በአማርኛ ብቻ ሳይሆን በእንግሊዝኛም ድርሰቶቹ ታዋቂ ነው። የእንግሊዝኛ ቲያትሮቹም ብዙ ጊዜ በውጭ አገር በተለይ በአፍሪካ ውስጥ ተደጋግሞ ተሰርተዋል። ሴኔጋል ዋና ከተማ ዳካር ድረስ ተጠርቶ ኮማንደር ኦፍ ሴኔጋል ናሽናል ኦርደር የሚሰኘውን ኒሻን ያሸለሙትም እነዚህ ሥራዎቹ ናቸው። ጸጋዬ ገጣሚም ነው፣ ቲያትርም አዘጋጅቷል። ሐምሌትን ጨምሮ ጥቂቶቹን ድርሰቶቹን ራሱ ነው አዘጋጅቶ ለመድረክ ያበቃቸው። ለአንድ በጣም ለሚያሳስብ የሀገርም ሆነ የዓለም ጉዳይ ሁልጊዜ ምስክርነት የመስጠት ግዴታ አለብኝ የሚል የህሊና ተጽዕኖ ይሰማኛል፣ ከሐቅ ጥያቄ ልገለል አልችልም ስለሚልም ሕይወቱ መጽሐፍ መድረስ ነው። የፈጠራ ችሎታው ለመቼም የሚነጥፍ አይመስልም ነበር። በማናቸውም የዓለም ሕዝብ ባህል ውስጥ አብዛኛውን ጊዜ የየአገሩ ወንዝ ጉዞ፣ በተለይ የታላላቅ ወንዞች ጉዞ፣ የየአገሩ የሰፊው ሕዝብ ጉዞ፣ የየትውልዱ ጉዞ ተምሳል ሆኖ ይቀረጻል። ለምሳሌ አባይ፣ አዋሽ፣ ዋቢ ሸበሌ፣ መረብ፣ ተከዜ፣ ሌሎችም በኢትዮጵያ በኑቢያና በግብፅ በተለይ አባይ፣ ኤፍራጦስና ጤግሮስ በሜሶፖታሚያ፣ ቴምስ በእንግሊዝ፣ ሚሲሲፒ በአሜሪካ፣ ኦልድማን ሪቨር ይለዋል ፖል ሮብሰን ሚሲሲፒን፣ ቮልጋ ወይም ዶን በሩሲያ፣ ኳየት ፍሎውስ ዘ ዶን ይለዋል የእነሱ ታላቅ ደራሲ። በተለይ ኢትዮጵያ ግን ካፈጣጠሯም የወንዞች የምንጮች የጅረቶች ውቅያኖስ ናት። የዓለምን ጥማተኞች ጭምር የምታጠጣ የወተቶች ሁሉ ወንዝ ናት። ከነኝህም አንደኛው ታላቅ ወንዝ አዋሽ ነው። አዋሽ የመሀል አገር ወንዝ ነው። እንደ ሌሎቹ ታላላቅ ወንዞች ግን ጠረፍ አልፎ ውቅያኖስ አይገባ። አገር ወዳድ ነው ይሉታል፣ ከአገሩ ስለማይወጣ ነው መሰለኝ። ሄዶ ሄዶ ጠረፍ አፋፍ ላይ ሲደርስ እዚያው ኢትዮጵያ ማህፀን ውስጥ ተቀብሮ ይቀራል። አዋሽ የሚፈልቀው ከመጫ ተራሮች እምብርት ውስጥ ነው። ካለባ ጣፋ ተራራ ከግንጭ ዳገት ግርጌ ነው። ልጅ ሆኜ የጎረምቲ ዙሪያ ወንዞችና የአካባቢው ቦሎና ቀርሳ፣ ተልተሌና ካሪሴ ሆነው አምቦ ከተማ አፋፍ ላይ ከሁሉቃ አልፈው ደግሞ ከጉደርና ከደቢስ ጋር ከአባይ ወንዝ ተቀላቅለው በሜዲተራኒያ ባህር በኩል አትላንቲክ ውቅያኖስ ሲገቡ የወንዞችን ጉዞ በካርታ ሳስተውል በመደነቅ ነበር። ለዚህ ነው የአዋሽ ወንዝ ዞሮ ተንከራቶ ከርሞ አገሩ አሸዋ ውስጥ ተቀርቅሮ መቅረቱን ልማድ ማድረጉ የሚያስደንቀኝ። ሲሞላ እና ሲቆጣ ግን አዋሽ ልክ እንደ ኢትዮጵያውያን ሕዝብ ባህሪ ሁሉ አያድርስ ነው። የአዋሽን ስነ ግጥም በመታሰቢያነት የጠቀስኩት ለአንድ ለመጫ እልክ አስጨራሽ ጀብደኛ ሰው ለገማችሁ ቀመሊቲ ነው። እዚህ ላይ የእሱን ታሪክ አላወሳውም እንጂ የሕይወት ታሪኩም ጠባዩም አስደናቂ ነው። እነሆ አዋሽ። እስከ መቼ ይሆን አዋሽ አዋሽ የመጫ ስር ፍሳሽ፣ የለማ አፈርሽ ደም ቅናሽ፣ የሸዋ የእምብርትሽ ላቦት፣ የምንጮችሽ የምጣማጭ፣ ያለትሽ የተራሮችሽ የጉልጥምጥሚትሽ ፍላጭ። አዋሽ ህመምህ ምንድን ነው? ህመም ክስ አንተስ ምንድነህ? ከውሃ ወዝ የተለየ መቼስ ልዩ ንግርት የለህ። እንደ ሴቴ ሸረሪት ጽንስ ራስክን በራስህ ዋጥ ያለህ። እስከ መቼ ይሆን አዋሽ ሲያሳድድ ሲያቅበዘብዝህ፣ ላትዘልቀው ላያዛልቅህ፣ አሸዋ ለአሸዋ ድኸህ፣ ውስጥ ለውስጥ ምሰህ ጠልቀህ፣ የምድርን ማሕፀን ቦርቡረህ፣ ዋልታዋን ቁልቁል ሰንጥረህ፣ እናትህ ውቅያኖስ ማሕፀን ላትገባ ትባክናለህ። እስከ መቼ ይሆን አዋሽ አዋሽ ቡርቃው
መጫ ምንጩ ዳዳ ጽንሱ ሸዋ ፍንጩ ውጠህ ተውጠህ እርጩ የንዳድ የበረሃ እጩ ንግርትህ ምንድናዋሽ አባ ብቻ አባ እቅጩ ዘላለም ክን ፈሰህ ባታልቅ ምነው ተስፋ መቁረጥ አታውቅ እስከ መቼ የሆነ አዋሽ አዋሽ በቃኝ አትል ቆራጥ ማን ያስተማርህ ፈሊጥ ነው አርህ ለማለምለም መዋጥ አሻቅበህ ወደ ምስራቅ ወደ ጀንበር መውጫ መናጥ ሰምጠህ ልትቀር ባህሩ ርማጥ አዋሽ ቡቡ ሮሮ ብርቁ የዘላለም ንዳድ ስንቁ አዋሽ አባ ብቻ ጉዞ ዘላለም ብሶት አርግዞ ነዋባየ ሸበሌማ ሰብረው ውቅያኖስ ሲዘልቁ ነጊዮን ወርደው አልፈው ሱዳንን ምስርን ሲያጠምቁ ምነው ያንተ ጉዞ ብቻ በረሃ ላይ መታነቁ እስከ መቼ ይሆን አዋሽ ወስክን አሸዋ ሲውጥህ ደምክን በረሃ ሲመጥህ ዘላለም ሲመዘምዝህ መች ይሆን በቃኝ ምትል መች ይሆን በቃኝ ሚልህ እስከ መቼ ይሆን አዋሽ አዋሽ የመጫ ስር ፍሳሽ የዳዳ የቱለማ ደም በረሃ ምትደመደም የሰባት ቤት ጉራጌ አድባር የከረዩ ቅቤና ማር ፈሰህ ላሸዋ ምትዳር ስቲያንዴ እንኳ እንደ ነዋቤ ባክህ ሂድ ውቅያኖስ ግባ ዘላለም ክን ባሸዋ ሆድ ተውጠህ ከምታነባ ቆራጡም እንኳ አንተ ነበርክ የጀግኖች መፍለቂያ ኩሬ የሰንጋ ፈረሰኞቹ የኖርዶፋ ጨንገሬ የስንቱ መጠጊያ ዋሻ አዋሽ ደኔ አዋሽ ጁሬ የጥንተ ፍጡራን መደብ የቅድመ መልካ ካንቱሬ አዋሽ በቃኝን አታውቅም በምድር ማህፀን ከአድማስ አድማስ ዘላለም ክን ስታዘግም ወርደህ ሟጠህ ተንጠፍጥፈህ አሜን ታከዘኝ አትልም መጫ ቋጥሮ ሸዋ ጸንሶ ሰባት ቤት ጉራጌ አርግዞ ከዳዳ ምንጭ አሩሲ እምብርት ከነቅሪቱ ተጉዞ ካለባ አጣፋ ሼህ ሁሴን አዳል ሞቲ ሽሉን ይዞ ከከረዩ መተሃራ ከይቱስ ከአፋር አምጦ አሸዋ ነክሶ ቀራ አዋሽ ሳይገላገል ሸምጥጦ እንደ ወላድ ሳይታረዝ ከነጽንሱ አርህ ሰምጦ በምድረ በዳ ጉሮሮ በረሃ ላንቃ ተውጦ ቀረ እስከ መቼ ይሆን አዋሽ አዋሽ ሮሮ አባ ቅርሱ የዘላለም ንዳድ ጉርሱ አዋሽ ቡቡ በረሀኛ ያርህ ሸለቆ በረኛ ያሸዋ ዋሻ መተኛ የበረሃ ዋነተኛ የምድረ በዳ ብቸኛ የዘላለም መንገደኛ የአበቅቴ መወራረሻ የጽዋት ዕድሜ መቁጠሪያ በጸደይ አልባሳት ማህፀንት የዘመን ላቦት ወዝ ማጥሪያ የእንቁጣጣሽ ማዳበሪያ የአዝርዕት ሰብል ማጥለያ በክረምት የዶፍ ረከቦት የሰማይ ምጥ መቀበያ የደመና እምባ ማጠቢያ የማዕበል ሰደድ ማከያ የተራሮችን ለቅሶ ቻይ የጅረት ምንጮች ሻዋይ ጭምት መሳይ ያላመሉ ዘራፍ ባይ በመስክ ሙሉ አባ ጭራቃ ክናፍ ቀንዶ አዋሽ ዘጠኝ ራስ ዘንዶ ቁልቁል እንደ ምሽት ጥላ ከሰማይ ሰማይ ወርዶ ሞልቶ ተንደላቆ ኮርቶ የስንት ዓለም ምድር ጎርዶ ቀይ ደመና ተከናንቦ ጋራ እንዳሻንጉሊት አዝሎ ስንቱን በረት እንደ ጉድፍ አውተፍትፎ አንጠልጥሎ አብድማውን አንገዋሎ ወርካውን ግቻ አሳክሎ አመንምኖ አሰልሎ እንደ ዘጠኝ በገና አውታር በየረድፉ ተሰድሮ በአገር ምድር ዙሪያ ጥምጥም እንደ መቀነት ተቋጥሮ አዋሽ ቁጣ አባዱታ የሰማይ ጥጉቱ ማታ አዋሽ አባሻኛው ጋራ ክሩ እንደነማታ ሐራ የግርማ ሞገስ መርገፉ እስከነ ምጥራቀፍ ዘርፉ አባ ገስግስ ሞልቶ ደራሽ አባ ደፍርስ አባ ኩርፋድ ከተፍ እንደ መብረቅ ግማድ በምድር ቁና ድንገት ሲጣድ አዋሽ ንፉግ አባ ማአት የገጠሪያ ታምጣ ማአት የገጠሪያ ታምጣ ምጣት አዋሽ ደርሶ ቀማው መብረቅ አባ መዝረፍ መውሰድ መንጠቅ
ግሳንግሱን አግበስብሶ በምድረ በዳ ለማጨቅ ሐሩር ግሮሮ ለማመቅ ያሸዋ ሆድ ለመጠቅጠቅ ሐራም ብሎ አብሮ ለመጥለቅ ምድረ ከርስ መቀመቅ እስከ መቼ ይሆን አዋሽ አዋሽ ብኩን ምስጢረኛ የጠፍፋኖ አባ ብቸኛ የበረሃ መንገደኛ የጨረቃ ግዞተኛ ከአገር ሞት ወዲያ ላትሞት ከአገር ምጥ ወዲያ ላታምጥ እስከ መቼ ይሆን አዋሽ ራስክን በራስህ ምትውጥ አዋሽ አባ ሮሮ አገሩ ያሸዋ ማህፀን ድንበሩ የምድር ዓለም ኬላ በሩ ኩሩ ብሶት እንደ ልቡ ቅምጥል የሸዋ ቡቡ የሰማይ አድማስ ግድቡ ንዳድ ስንቁ አርህ ግቡ እስከ መቼ ይሆን አዋሽ አዋሽ ቡቡ አባ ብሶት የሰው ችግር ሳይደርስብህ ሳይጀግርህ የእውነት እጦት ላትዘልቀው ላያዛልቅህ ለማንም የትም እምትሞት ታዲያ እስከ መቼ ነው አዋሽ አዋሽ መጫወት ፍሳሽ የሸዋ የምብርትሽ ላቦት የምንጮችሽ የምጣማጭ የአለትሽ የተራሮችሽ የጉልጥምጥሚትሽ ፍላጭ እስከ መቼ ይሆን አዋሽ ወንዝ ወስክን አሸዋ የሚውጥህ ደምክን በረሃ የሚመጥህ አጥንትህን ምድረ በዳ ሐሩር የሚመዘምዝህ መጫ ቋጥሮ ሸዋ ጸንሶ ሰባት ቤት ጉራጌ አርግሶ ከዳዳ ምንጭ አሩሲ እምብርት ከነቅሪቱ ተጉዞ ካለባ ጣፋ ሼህ ሁሴን አዳል ሞቲ ሽሉን ይዞ ከከረዩ መታራ ከይቱስ ካፋር አምጦ እንደ ወላድ ሳይታረዝ ከነጽንሱ አረህ ሰምጦ በምድረ በዳ ጉሮሮ በረሃ ላንቃ ተውጦ አሸዋ ነክሶ ቀረ አዋሽ ሳይገላገል ሸምጥጦ እስከ መቼ ይሆን አዋሽ ተስፋ መቁረጥህ ማታውቅ ፈሰህ ተሟጠህ ማታልቅ ጉዞህ በረሃ ሲታነቅ ሐሩር ጉሮሮ ሲታጨቅ አጥንትህ ጉልጥምጥሚትህ ምድረ በዳ ሲታመቅ እስከ መቼ ይሆን አዋሽ ቆርጠህ ቀይ ባህር ማትዘልቅ እስከ መቼ ይሆን አዋሽ መቼም ሌላ ንግርት የለህ እንደ ሴቴ ሸረሪት ጽንስ ራስክን በራስህ ዋጥ ያለህ እስከ መቼ ይሆን አዋሽ 1964 አዋሽ ጸጋዬ ገብረ መድን የዓለም የስልጣኔ ምንጭ የሆነው የአፍሪካ ቅድመ ታሪክና ምርምር ምሁርም ነው። በዓለም አቀፍ ደረጃም ደና ስም አለው። በማህበር ደረጃ የአፍሪካዊነት ማህበር፣ የአፍሪካ ባህል ቡድን ማህበር አባል፣ የአፍሪካ አጥኚዎች ማህበር አባል፣ የአፍሪካ ደራሲያን ማህበርና የአፍሮ ኢስያ ደራሲያን ማህበር አባል ነው። በአጠቃላይ ጸጋዬ ገብረ መድን በኢትዮጵያ ቲያትር ትልቅ ቦታ ያለው ከመሆኑም በላይ በተለይ የእንግሊዝኛ ግጥሞቹ በብዙ የአፍሪካ ስብስብ ሥራዎች ታትመው ይገኛሉ። የአማርኛዎቹ ሳይቀሩ ጥቂቶቹ ተተርጉመዋል። ሥራዎቹ ብዙውን ጊዜ ስለ አፍሪካ የነጻነት ትግል፣ ስለ ፍትሕ፣ ረሃብ፣ ስለ ኅብረተሰቡ አኗኗር ሁኔታ፣ ባህልና ልማድ፣ ታሪክና የሀገር ፍቅር ስሜት ብሎም ስለ ሀቅ የሚጮሁ ናቸው። ጸጋዬ፣ ሌላው የአዲስ መላ መንገዱ ደግሞ ምንድን ነው? ከሌሎች ከአማርኛ ቋንቋ ተናጋሪ ውጪ ካሉ ከሌሎች ብሔር ብሔረሰቦች ሁሉም ህዝብ የራሱ የግጥም ያገጣጠም መላለው ከዛ ወስዶ ለአማርኛ ያለመደው አይነት ያገጣጠም ስልት ነው። በኦሮምኛ ለምሳሌ የራሱ የኦሮሞ ህዝብ የሚጠቀምበት ያገጣጠም የምታካሄድ አለ። ያንን በአማርኛ ቋንቋ ግን ግጥሙን በኦሮምኛ ቋንቋ በአማርኛ አይነት አድርጎ ነው። ለዚህ አንድ ምሳሌ ልንወስድ እንችላለን። እንዴት አድርጎ ቦረን የሚለውን ግጥም ለምሳሌ ብንወስድ፣ ወይም አፋር የሚለውን ግጥም ሀይ ሀይ ጸጥታ ይሁን አንተ የሰራ ሁሉን አምላክ ጋዳን ባርክ፣ ጋዳን ባርክ አምላክ ጋዳ ሉባን ባርክ፣ የሐሳብን አጥና ፈረስን አቅና እንቦሳን አጥባ ጊደሩን አርባ ኮርማውን አስባ። ይህ አሁን ካካሄዱ ስናይ ምርቃት ነው። ያንን የምርቃት ዘዴ ያንን የግጥም አፈሳሰስ ነው ለአማርኛ ያለመደው። በእንደዚህ አይነት መልክ በአማርኛ የአማርኛ ግጥሞች ቀለም የቅርጽ አይነት በማብዛት ጸጋዬ ብዙ አስተዋጽኦ አድርጓል ማለት ይቻላል። ግርማ ዘነበ የስነ ጽሑፍ ምሁር።
የተውኔት ደራሲ ባለቅኔና የአፍሪካ ታሪክ ተመራማሪ የሆነውን የሎሬት ጸጋዬ ገብረ መድኅንን ሰሙነ ልደት ምክንያት በማድረግ ያዘጋጀነው ዝግጅት አላበቃም። ሳምንት ቀሪውን ይዘን እንቀርባለን።